ሰላም ጤና ይስጥልኝ የተከበራችሁ ክብራን የዩቲዩብ ቻናል የቤተሰቦች በእያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በጣም አሳዛኝ ዜና ነው። ተወዳጁና ዝነኛው አርቲስት ተዘራ ለማ በበርካታ ፊልሞችና ድራማዎች የምናውቀው ድንቅ ሰው በድንገተኛ የልብ ህመም ምክንያት ወደ ሆስፒታል ቢወሰድም ሊተርፍ ባለመቻሉ ከሰዓታት በፊት ከዚህ ዓለም በሞት መለየቱ ተሰምቷል። አርቲስት ተዘራ ለማ በከፍተኛ 18 የኪነት ቡድን ውስጥ አሁን ታዋቂ ከሆኑት ከነፋሲካ ዲሚትሪና ዳዊት መለሰ ጋር ተጫውቷል። በጊዜውም በኪነት ቡድን ውስጥ በተወዛዋዥነትና በጊታር ተጫዋችነት ያገለግል ነበረ። ከ1983 ዓመተ ምህረት በኋላ ኪነት ቡድኑ በመበተኑ እሱም ከጥበቡ ዓለም ርቆ ወደ ሹፍርና ሙያ ይገባል። በሹፍርናም ለ20 ዓመታት ያህል ሰርቷል። በሹፍርና ባገለገለበት ዘመንም የተለያዩ የሀገራችን አካባቢዎችን የዞረ ሲሆን በርካታ ውጣ ውረዶችና ገጠመኞችን አስተናግዷል። በመሳሪያ ከማስፈራራት እስከ መደብደብ ድረስ ይህ ሰው አርቲስት ተዘራ ለማ ለ20 ዓመታት የሰራበትን የሹፍርና ሙያ ወደ ትወናው ዓለም እንዲገባ በር ከፍቶለታል። በቶም ቪዲዮ አማካኝነት ውሳኔ ፊልምን ሲሰራ በሹፌርነት ሰርቶ ነበረ። ፊልምና አርቲስት ተዘራ ለማ የተዋወቁትም እዚሁ ጋር ነበር። በሁለተኛው የውሳኔ ፊልም ቀረጻ ቀን ለውሳኔ ፊልም ቀረጻ ዓለም ገና በሄደበት በዚህ ጊዜ አለቃ ሆኖ የሚሰራበትን አጭር ሲን ወይም ትዕይንት ተሰጥቶታል። በዚህ ጊዜ አርቲስት ተዘራ ደስታው ወደር አልነበረውም። ይህ ነበር እንግዲህ ፊልምንና አርቲስት ተዘራ ለማን ያስተዋወቃቸው። የልጅነት ሀሳቡና ምኞቱም ሰመረ። ውሳኔ ፊልም የበኩር ስራው ሆነ ማለት ነው። ከዚያም ከኩርባው በስተጀርባ የተሰኘ ፊልም ላይ ተውኗል። አርቲስት ተዘራ ለማ እስካሁን ከ20 በላይ ፊልሞች ላይ የተለያዩ ገጸ ባህሪያትን ተጫውቷል። ሰራባቸው ፊልሞችም መካከል የተወሰኑትን እንካችሁ። ውሳኔ፣ ከኩርባው በስተጀርባ፣ ፍቅር በአጋጣሚ፣ ታስጨርሽኛለሽ፣ ፍቅር በይሉኝታ፣ አልወድሽም፣ ወንድም ያዕቆብ፣ ኢንጂነሩ፣ ጥቁርና ነጭ፣ ፍጻሜው፣ ሐማርሻ፣ ሰውየው፣ የፍቅር ቃል፣ ቪዳ፣ ባዶ ነበር፣ ፀሐይ የወጣች ቀን፣ ጣምራ፣ የበኩር ልጅ፣ እሷን ብዬ፣ ጉደኛ ነች፣ ሰበበኛ፣ ዘውድና ጎፈር፣ በመሰራት ላይ እያሉ እና በቅርብ የሚወጡ ደግሞ ታላቁ ሩጫ፣ ሰንሰለት፣ እስክትመጪ፣ ልበድና ሌሎችም ይጠቀሳሉ። በዓለም ሲኒማ የታየ የእኔ እውነት የተሰኘ ቲያትርም ሰርቷል። ይህ ቲያትር ሀገር ፍቅር ለመታየት ወረፋ እየጠበቀ ነው። የኩኩ ሰብስቤ ቻልኩበት ክሊፕ ላይም ተውኗል። በበኩር ልጅ ፊልምም ባሳየው የገጸ ባህሪ አጫወት የዘጠነኛውን የኢትዮጵያ ፊልም ፌስቲቫል ላይ የዓመቱ ምርጥ ተዋናይ ተብሎ ተሸልሟል። በፍቅር ቃል ፊልም ላይም እንዲሁ ባሳየው ብቃት ከነ ቤተሰቡ የዋንጫ ሽልማት ተበርክቶለታል። ከፍተኛ 18 ኪነት ቡድን ውስጥ ከተዋወቃት ባለቤቱ ተወዛዋዥ ፋንቱ አርጋው በ1977 ዓ.ም ጀምሮ ጋብቻውን የፈጸመው አርቲስት ተዘራ ለማ 4 ልጆችን አፍርቷል። ልጆቹም የእርሱን ፈለግ የተከተሉ ሲሆን በተለይም ሰላም የተባለችው ልጁ ከኩርባው በስተጀርባ ፊልም ላይ አብረው ሰርተዋል። በ1954 ዓ.ም ፍቼ የተወለደው አርቲስት ተዘራ ለማ የእድገት እዚሁ መዲናችን አዲስ አበባ ውስጥ ሪቼ አካባቢ ነበረ። ይህ አርቲስት ወደ ጥበብ ከገባበት ጊዜ ጀምሮ በፊልም፣ በቴሌቪዥን ተከታታይ ድራማ፣ በቲያትርና በልዩ ልዩ ማስታወቂያዎች ላይ ሰርቷል። በድንገት ግን ባጋጠመው የልብ ህመም ወደ ሆስፒታል ቢወሰድም ሊተርፍ አልቻለምና ነፍሱ አልፋለች። ለተዘራ ለማ አድናቂዎች፣ ለመላው የኢትዮጵያ ሕዝብ፣ ለአርቲስቱ ወዳጆች ሁሉ መጽናናትን እንመኛለን። ለአርቲስት ተዘራ ለማም ነፍስ ይማር ለማለት እወዳለሁ። አመሰግናለሁ።